ለመላው የእስልምና እምነት ተከታዮች እንኳል 1445ኛው የኢድ አልፈጥር በዓል በሰላም የ የተከብራችሁ የዘ ኢትዮጵያ ቤተሰቦች የዕለተ ማክሰኞ ዜናዎችን ቀርብ ያለው ከዜናዎቹ ጋር ሄኖክ አብረን አብረንን ቆይም ሰብስክራይብ በማድረግ አበረታቱን የኢትዮጵያ መከላከያ ሰራዊት ኢሮብን ለቆ ወጣ ኤሌትሪክ ቴሌኮም ተቋርጧል የኤርትራ መንግስት ሙሉ በሙሉ ይዞታል የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር ዶሪ አስገድኦም የኤርትራ ጦር በሰሜናዊ ምስራቅ ትግራይ ኢሮ ወረዳ ሙሉ በሙሉ ተቆጣጥሯል ዶሪ በኢሮ ወረዳ በጠቅላላው ከሁለት ቀናት በፊት ጀምሮ የኤሌክትሪክና ቴሌኮሙኒኬሽን አገልግሎት እንዲቋረጡ እንደደረገና ና በአካባቢ ሰፍሮ የነበሩ የኢትዮጵያ መከላከያ ሰራዊት አባላት መልቃቸውን ተናግረዋል የኤርትራ ጦር ድርጊት የዓለም አቀፍ ህግ ጥሰት መሆኑን የጠቀሱት ዶሪ አለም አቀፉ ህብረተሰብ የኤርትራ ጦር ከኢሮ ወረዳና ከሌሎች የትግራይ አካባቢዎች እንዲወጣ ግፊት እንዲደረግ ጠይቋል በአልጀርሱስ እምነት ስምነት መሰረት የተቋቋመው አለም አቀፍ ድንበር ኮሚሽን የኢሮ ወረዳ ግዛትን ገሚሱን ወደ ኢትዮጵያ ገሚሱን ወደ ኤርትራ እንደከፈለው የሚታወቅ ነው የአማራ ፋኖ ወሎ እዝ እስክንድር ክፍለ ጦር ዛሬ ባወጣው መግለጫ ለመላው የእስልምና እምነት ተከታዮች በሙሉ ለ1445ኛው የኢዳል ፈጥር በዓል አደረሳችሁ ኤድ መባረክ በማለት መግለጫውን ጀምሯል ክፍለ ጦራችን የሚንቀሳቀሰው ከደሴ ከተማ በስተ ምዕራብ በሚገኙ ወረዳዎች በተለይም በወግዲ መካነ ሰላም ሳይንት ለጋምቦ ከለላ ጃማ ሲሆን ቀጠናው በእስልምና እምነት ተከታዮች ዘንድ ትልቅ ክብርና ቦታ ያላቸው የሀበሻው ቁጥብ ተብሎ የሚጠሩት የከለላው ደገር መስጊድ መስራች የሆኑት የጌታው ሸህዬ የኖሩበትና ለአንድነትና ለፍቅር አሪያ የሆኑበት ምድር ስለሆነ ፍቅርና ከባበረን ከሀበሻው ቁጥብ የተማረው የእኛ ትውልድም የአባቶቹን አርበኝነትና ለአንድነት ያላቸውን ከፍተኛ ቦታ በመውረስ የፋሽስቱ ስርዓት በሃይማኖት ሰበብ ፋኖ ሊያዳክም ሲራወት ቀድመን በመሰባሰብ ሴራውን አክሽፈን የአማራ ህዝብን የአንድነት ገመድ አጥብቀን በድል ዛሬ ደርሰናል ብሏል ከፍለጥ መግለጫውን በመቀጠል በአሳለፍናቸው የጾም ሳምንታትም አንጀታችንን አስረን አስደናቂ ጀብዶችን ፈጽመን ድንቅስም በመስበር ለወገን ኩራት የሆነ ኃይለንም መገንባት ይችላል ብሏል። ከጌታው ሸይይ አገር ከሌላ ደገር ከአባ ጎርጊ ዘጋሲጫ ገዳ ማጠገብ ከኤግዚርት ድልድይ አቅራቢያ ሆነን ከአባ ኮስተር በላይ የትውልድ መንደር ጦር መሽገን በእውነተኛው የዘመናችን አርበኛና እና የጻና እስክንድር እስከ ሰይመን ለጠላት ረመጥ የሆነውን ክፍለጥ የምድር ድሮን በሚባሉ ወርዋሪ ተዋጊ ጀግኖች አሸብርቀ ነው እንኳን ለታላቁ የረመዳን ጽሁፍ ፍቻ ያደርሳቸው የሚል መልክስ እናስተላልፍላችሁ በታላቅ ኩራትና ልዩ ከሆነ ጀግነ ስሜት ጋ ነው የሚለው የአማራ ፋኖ ወሎ እዚ እስክንድር ክፍለ ጦር በጾም ወቅት ቆይታችሁ በነበራችሁ ፈጣሪ ነማፀን ዱዋችሁ እኛንም ስታስቡ መቆይታችሁን ክፍለ ጦራችን ባስመዘገባቸው ድሎች እንዲሁም ና ቀዳሴ እየረበሸው በተሰቃየው ከፋፋ ስርዓት አገልጋዮች ሽንፈትና ሰዎች መድመድ አራቅጠናል ብሏል ይህንን ስርዓት ዳግም ላይመለስ የተንኮታኮተ ይህ ስርዓት ዳግም ላይመለስ የተንኮታኮተን ያለው ክፍለ ጦሩም የመጨረሻው ምዕራፍ መጀመሪያ ላይ መሆናችንን በመገንዘብ ሁሉም ነፃነትና ፍትህን ወዳድ ወገን ከፋኖጎን በመቆም በአማራ ዝብ ላይ የተሰነዘረውን ጥቃት በመቀልበሱ ሂደት የድርሻው እንዲወጣ እያስታወስም በድጋሚ እንኳል 1445ኛው የኢዳል ፍጥር በዓል አደረሳችሁ እንላለን ሲል መግለጫውን ቋጭተዋል ጎጃምን ምን ያምስ የነበረውን ኃይል ከፍተኛ ጉዳት አድርሰንበታል ሲሉም ምክትል ጠቅላይ ኢታ ማዦር ሹም ጄኔራል አቦ ታደሰ ተናገሩ ጄኔራሉ ይህን ያሉት የአማራ ፋኖ በጎጃም የደባይ ጠላት ግን ጮቄ ብርጌድ ና የበለዘለቀ ብርጌድ በጥምረት ልዩ ኦፕሬሽን በማድረግ ከቢቸና ወደ ቆይ ሲጓዝ የነበረን የመንግስት ኃይል ሐሙሲትና ሞጋ ላይ ለሁለት በመክፈል የደፈጣ ጥቃት እየፈጸመ ባለበት ሰዓት መሆኑ ተነግሯል የኢትዮጵያ መከላከያ ሰራዊት ምክትል ጠቅላይ ኢታ ማጆር ሹም ጀነራል አቦ ታደሰ በአንድ ሳምንት ውስጥ ሁለት ጊዜ የቦምብ ፍንዳታ በደረሰባት ፍኖት ሰላም ከተማ ከጎጃም ኮማንድ ፖስት ከፍተኛ አማሮች ጋር ዛሬ ውይይት እንዳደረጉ መከላከያው አስታወቀ በውይይቱ ወቅትም ጎጃምን ያምስ የነበረውን ኃይል ከፍተኛ ጉዳት አድርሰንበታል ሲሉ ተናግረዋል ሰራዊታችን የህዝቡን ሰላም ለማምጣት እና ለህግ ለማስከበር ባደረገው ስምሪት ታጣቂ ኃይል ቆም ብሎ የመዋጋት ቁመናውን አቷል ሲሉ ሲናገሩ ተደምጠዋል ታጣቂው ቡድን በህዝቡ ላይ ባደረሰው ጌፍ ከህዝብ ተነጥሏል ያሉት ጀነራል አበባ ታደሰ በደረሰበት ሽንፈት ኃይሉ ተመናምኗል የሎጂስቲክ አቅሙ ተዳክመዋል በውስጡ በገጠመው ችግርም ተሰነጣጥቋል ተራ ሽፍታ ሆኗል አደራጀት የለውም በዚህም ወደ ሽብር ስራ ገብቷል ሲሉ ተናግሯል። ጀነራል አበባው መግለጫቸውን በመቀጠል ሰራዊታችን በአሁኑ ሰዓት በተግባር የተፈተነ ግዳጅ የመፈጸም አቅሙ የዳበረ ነው ሰራዊቱ ከፍተኛ ጽናት ያለው የውጤት የበለነት የያዘ በአስተሳሰብም በተግባርም ተፈትኖ የጠነከረ ሀይል ሊሆን ችሏል የጎጃም ኮማንድ ፖስትን በተሰማራበት ቀጠና የተወጣው ተልኮ ይህን ኃይል በእጅጎ ያዳከመ ከህዝብ የነጠለና የልማትና ማህበራዊ አገልግሎት ተቋማት ስራ እንዲጀምሩ ያስቻለ ውጤታማ ግዳጅ ተወጥቷል ሲሉ ተናግረዋል ምክትል ጠቅላይ ኢታማዦር ሹም ጀኔራል አበባው ታደሰ ለረጅም ጊዜያት ከሚዲያ ጠፍቶ የነበረ ሲሆን ዛሬ በጎጃም ተገኝተው ውይይት አድርጓል ጀኔራል አበባው ይህን ይበሉ እንጂ የአማራ ፋኖ በጎጃም ክፍለ ጦር ከማደራጀቱ ጎን ለጎን አዲስ ምልም ሰልጣኞችን በየቦታው ባዘጋጃቸው የስልጠና ማዕከላቱ እያሰለጠነ ማስመረቁን መቀጠሉን እየገለጸ ነው በጎንደር አዘዞ በመንግስት ራይት ካምፕ ላይ ጥቃት ተፈጸመ የመንግስት ወታደሮች በሚገኙበት አምስተኛ ፖሊስ ጣቢያ ላይ በተፈጸመ ድንገተኛ ጥቃት ጉዳት መድረሱን እንጂ የደረሰው የጉዳት መጠን አልተገለጸም በሌላ በኩል በጎንደር ታች አርማጮውም ውጊያ ሲደረግ እንደነበር ነዋሪዎች ገልጸዋል ውጊያው የጨበጣ ውጊያና በከባድ መሳሪያ የታገዘ ጭምር እንደሆነም የአይን ማኞች ገልጸዋል በውጊያው የደረሰው ጉዳት ግን እስካሁን አልታወቀም ከሙሲ ባንክ እስከ ኩርቢ ድረስ ከማለዳው 12 ጀምሮ ከባድ ውጊያ እየተደረገ ነበር ያሉት ሶስት የከተማው ነዋሪዎች ኩርቢ በተባለው ቦታ የጨበጣ ውጊያ ጭምር ሲደረግ ተመልክተናል ብሏል ሆኖም ግን የጉዳቱ መጠን አላወቅንም ሲሉ ነው የገለጹት ኢትዮጵያ ሀገራችን ከገባችበት የጦርነት የሰላም ማጣት ፈተናና የኑሮ ውድነት ችግር እንድትላቀቅ ዱአችንን እንድናደርግ እንዲሁም በተቻለ ማቀም መረዳዳት ባህላችን አጠናክረ እንድንቀጥል አደራ እንላለን ሲል በድር ዓለም አቀፍ የኢትዮጵያን ሙስሊሞች ድርጅት መልእክቱን አስተለፈን በድር ኢትዮጵያ ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት እንኳን ለ1445ኛው የኢደል ፈጥር በዓል በሰላም አድረሳችው በማለት በዓለም ዙሪያ ለምትገኙ የእስልምና እምነት ተከታዮች መልካም እኞቱን ገልጿል አላ ሱብሃኑ ወተዓላ ጾማችንን ስለቃችንን በአጠቃላይ ኸይር ስራዎቻችንም ምንዳ የምናገኝባቸው እንዲያደርግልን አበክረን እንለምነዋለን ያለው በድር የኢትዮጵያ ሙስሊሞች ድርጅት አዎ የዛሬውን ባል በምናከብርበት ወቅት አለም ዙሪያ በተለያዩ ቦታዎች በሙስሊሙም ወገኖቻችን በተለይም በፍልስጤማውያን ላይ የሚደርሰውን በደል አላ በቃችሁ እንዲላቸው ዱአ እንድናደርግና በምንችለው ከጎናቸው እንድንቆ አስታውስ እንወዳለን ብሏል በድር መልእክቱን ቀጥሎ ኢትዮጵያ ሀገራችንም ከገባችበት የጦርነት የሰላም ማውጣት ፈተናና የኑሮ ውድነት ችግር እንድትላቀቅ ዱአችንን እንድናደርግ እንዲሁም በተቻለን አቅም የመርዳዳት ባህላችን አጠናክረን እንድንቀጠል ምክራችንን መለገስ እንወዳለን ካለ በኋላ የበዓሉን ድባ ወገኖቻችንን በመርዳት ካሉበት የችግር ህይወት ጋር ታሳቢ አድርገን እንዲሆን እያሳሰብን አላ ሱብሃነ ወተአላ ሀገራችንና ቀጠናችንን ሰላም እንዲያደርግልን ጊዜውንም የወገኖቻችን ሁልንትናዊ ችግር የሚያበቃበት እንዲያደርግልን አበክረን እንለምነዋለን ሲል በድር ኢትዮጵያ ሰሜን አሜሪካ እንኳን አደረሳችሁ መልእክቱን አስተልፏል የተከብራችሁ የዘ ኢትዮጵያ ቤተሰቦች የእለቱ ዜናዎችን ከማብቃታችን በፊት 13 አጫጭር ዜናዎችን እንገራችሁ የአማራ ክልል መንግስት በክልሉ የተለያዩ አካባቢዎች በእስልምና እምነት ተከታዮች ላይ ያነጣጥሩ ጥቃቶችን በህግ አግባብ እንዲያጣራ ምእመናኑን የመጠበቅ ኃላፊነቱ እንዲወጣ ተጠየቀ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ በወጣው መግለጫ በአማራ ክልል ሙስሊሞች ላይ ያናጠሩ ጥቃቶች የተባባሰ ነው ገልጸዋል ሰላማዊ ዜጎችን በሃይማኖት ለይቶ የማጥቃት እርምጃ በማንም ይፈጸም በማን የሽብር ተግባር እንጂ የየትኛውም ሃይማኖት ወይም ብሔር የሚወክል ተግባር ነው ብለን አና ምንም ያለው ጠቅላይ ምክር ቤቱም የክልሉ መንግስት በቂ ጥበቃና ከለላ ማድረግ እንዲሁም ጥፋተኞችን ለህግ ማቅረብ እንዳለበት አስቧል የክልሉ መንግስት በተለይም በአማራ ክልል በኦሮሞ ልዩ ዞን ከሚሴ ከተማና አካባቢ በሚኖሩ ዜጎች ላይ በእምነታቸው ከሚደርስባቸው ችግር የታደጋቸውም ጥሪ ማቅረቡን ከተሰጠው መግለጫ ላይ ሰምተናል አራት ተፈካካሪ ፓርቲዎች ጥምረት ዛሬ ባወጡት መግለጫ ፖለቲካ አማሮች ላይ የሚደርሰውን ኢሰባዊ ድርጊት ተቃወሙ የመላው ኢትዮጵያ አንድነት ድርጅት መኢሃድ አማራ ጊዮናዊ ንቅናቂ እናት ፓርቲ ና የኢትዮጵያ ህዝብ አብዮታ ፓርቲ ወይም ኢሃፓ በሰላማዊ መንገድ የሚታገሉ ፖለቲከኞች ተጠያቂነት በሌለው አኳዋን ወደማይታወቅ ቦታ በመንግስት እየተወሰዱ ነው ብሏል ድርጅቶቹ በጋራ መግለጫቸው የኢትዮጵያ ፖለቲካና የመንግስት አሳር ውስጥ በሰላማዊ የፖለቲካ አማሮችና አባላት ላይ ከ ከአሳር ያፈነገጠ አካሄድ መኖሩን ጠቁሟል ተጠናክሮ ቀጥሏል በተባለው ህገ መንግስታዊ አካሄድ የኢህፓ ሊቀመንበር ዝናቡ አበራ እንዲሁም የኢህድ የማዕከል አደራጅ የሆኑ ጫናሎ ዘየደም በመንግስት ኃይሎች ተወስደው በእስር ላይ እንደሚገኙ ድርጅቶቹ ለዘኢትዮጵያ በላኩት መግለጫ አመላክተዋል ይህ እርምጃ በአስቸኳይ እንዲቆምና የታሰሩ አማሮች ላይ የሀሰት ማስረጃ ማቀነባበር ሳያስፈለግ በአስቸኳይ እንዲፈቱ ፓርቲዎች ያስቧል መግለጫውን ያወጡት አራት ፓርቲዎች በጋራ ሀሳቦች ላይ የሚመክሩበት ጥምረት ከስምንት ወራት ገደማ በፊት ያቋቋሙ ሲሆን ጥምረቱን የሚመሩ ሀላፊዎች በየስድስት ወር ከእያንዳንዱ የፖለቲካ ፓርቲ የሚቀያየርበት ስርዓት ፈጥረዋል በተያያዘ መረጃ ከአራት ቀናት በፊት በመንግስት ኃይሎች ከመኖሪያ ቤታቸው ተወስዷል የተባሉት የባልደራስ ለሁለተኛ ዲሞክራሲ ፓርቲ የስራ አስፈጻሚ አባል ና የወጣቶች ዘርፍ ኃላፊ ናትናኤል ያለምዘውድ ፍርድ ቤት ሳይቀርቡ ዛሬ ሌሊት ወደ አዋሽ አርባ መወሰዳቸውን ፓርቲው አስታውቋል ሰላሳ8ምንት ኢትዮጵያውያን ስደተኞች ባህር ላይ ህይወታቸው አለፈ በጅቡቲ የባህር ዳርቻ ስደተኞችን አሳፍራ ወደ የመን በመጓዝ ላይ የነበረች ጀልባ ላይ በደረሰ የመስተም አደጋ 38 ኢትዮጵያውያን ስደተኞች ህይወታቸው እንዳጡ በጅቡቲ የኢትዮጵያ ኤምባሲ ገልጸዋል ትላንተኛው በጅቡቲ ሰሜን ምስራቅ ጎዶሪያ በሚባል የባህር ዳርቻ አቅራቢያ 60 ኢትዮጵያን ስደተኞችን አሳፍራ ወደ የመን ትጓዝ የነበረችው ጀልባ ላይ በደረሰው የመገልበጥ አደጋ የ38 ስደተኞች ህይወት አልፏል በጅቡቲ የኢትዮጵያ ኤምባሲ አደጋው ከደረሰ በኋላ ወደ ስፍራው በመጓዝ የአደጋው መንስኤ በማጣራት ላይ እንደሚገኝ አስታውቋል ኤምባሲው በየአመቱ ከ200 የሚበልጡ ስደተኞች ከጅቡቲ ባህር ዳርቻ የኤደን ባህረ ስላጤ በመነሳት መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ ሲል ገልጸዋል ባለፉት አምስት አመታት በጀልባ መስመጥ አደጋ ብቻ የ189 ኢትዮጵያን ህይወት እንዳለፈ ተጠቁሟል በየጊዜው የሚደርሰው አደጋ እንዳለ ቢሆንም የስደተኞች ቁጥር ግን አሁንም እየጨመረ እንደሆነ ተገልጸዋል ዜጎች በህገወጥ ደላሎች የሐሰት ስብከት በመ መታለል ውዲዮታቸውን አደጋ ላይ ጥለው በዚያ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡም ኤምባሲ አስጠንቅቋል የፍት አካላት ህገወጥ የሰዎች አዘዋሪዎችን ከገጠራማ የአገራችን አካባቢዎች ዜጎቻችን በመመልመል ለስደት በሚደረጋቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱም ኤምባሲው ጠይቋል በጅቡቲ የኢትዮጵያ አምባሳደር የቀድሞ የፍትህ ሚኒስተር ብርሃኑ ጸጋይም በጅቡቲ የባህር ዳርቻ ስልሰተኞችን አሳፍራ ወደ የመን በመጓዝ ላይ በነበረ ጀልባ ላይ በደረሰ የመስጠ ማደጋ የ38 ዜጎቻችን ህይወታቸውን በማጣታቸው የተሰማኝን ከፍተኛ በራሲና ና በሚሲዮኑ ስም እየገለስ ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረገው ህገወጥ ጉዞ እጅግ አደገኛ ከመሆኑም በላይ በየጊዜው የዜጎቻችን ህይወት እያሳጣን በመሆኑ በዚህ ድርጊት ውስጥ የሚሳተፉ ህገወጥ አዘዋሪዎች ላይ ህጋዊ እርምጃ ሊወሰድ ይገባል ላለው ሲሉ በትዊተር ገጻቸው ላይ ጽፈው ተመልክተናል እሳቸው ባስተላለፉት መልእክት ስር ከተሰጡ አስተያየቶች መካከልም በእናንተ የብልጽግና የተዛባ አስተዳደር ምክንያት በሀገራቸው ላይ ሰርተው ለመኖር ያቃታቸው ዜጎች ምርጫቸው ሞትን አድርገዋል ያሳዝናል የሚል መልእክት አይተናል በተጨማሪም እናንተ ያላችው ህዝብ ሀገሩ አይኖርም መሰደድ ብቻ ነው ያሉም እንዳሉ ሁሉም ቤታቸውን አፍርሰ ቢዝነሳቸውን ቀምተ ለስደት ዳርጋቸው ስታበቃ አዘኛለሁ ስትል አታፍርም ወይ ያሉ አስተየት ሰጭም ተመልክተናል በሬው ተዋክቶ ሰላም ነስቶ ከቀዮና ከሰፈሩ አስወጥቶ ገደል ከጣለ በኋላ ያሉት አንድ አስተያየት ሰጪ ደግሞ ህዝባችን ያለበት መከራ የትሞት ነው ብለዋል ይህ የብልጽግ ና ነው ያሉ ሌላ ሰጪ በሀገራቸው ቢቀመጡም በእናንተ መታሰርና መገደላቸው አይቀርም ነበር ያሉም አሉ ይህ የብልጽግና የስድስት ዓመታት ገጸ በረከት አንዱ ማሳያ ሲሉ ለአምባሳደሩ አስተያየት ሰጡትንም ተመልክተናል ኢትዮጵያ የምስራቅ አፍሪካ ማህበረሰብ ቀጠናዊ ድርጅት አባል ለመሆን ጥያቄ አለም አቅረቧን የውጭ ጉዳይ ሚኒስትር ቃል አቀባይ ተናገሩ ቃላ ቀባዩ ነብዩ ተርላ በአሁኑ ወቅት የምስራቅ አፍሪካ ማህበረሰብ ቀጠና ድርጅት አባል የመሆን ፍላጎት የላትም የአባልነት ጥያቄ ማላቀረበችም ሲሉ ጨምሮ ተናግረዋል ቀደም ሲል የኬንያ መንግስታዊ ሚዲያ ኬንያ ብሮድካስቲንግ ኮርፖሬሽን ወይም ኬቢሲም የቀጠናዊ ማህበሩን ከፍተኛ ባስጣን በመጥቀስ ኢትዮጵያ ጽንኛ አባል አድርጎ ሊቀበል መሆኑን ዘግቦ ነበር እኛም በትላንትና ሁለት ይህን ጠቅስን ዘግበናል የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተርላ ግን መረጃው መሰረተቢስ ነው ግለሰቧ መረጃውን ምን ላይ መስረት አድርገው እንደሰጡ አናውቅም እኛ እንደ አገር ድርጅቱ ለመቀላቀል ምንም አይነት ጥያቄ አላቀረብንም የተለዋወጥ ነው ሰነድም የለም ብለዋል ነብዩ ተላ ጨምሮም ኢትዮጵያ ቀጠና ድርጅቱ ልትቀላቀለው የሚለው መረጃ ከኢትዮጵያ መንግስት በኩል የተባለ ነገር አለመኖሩን አስታውሰው በአሁኑ ወቅት የኢትዮጵያ ትኩረት የአፍሪካ አጉር ነጻ የንግድ ቀጠና ተግባራዊነት ላይ ነው ብለዋል የምስራቅ አፍሪካ ማህበረሰብ ቀጠነ ድርጅት ብሩንዲ ዲሞክራቲክ ሪፐብሊክ ኮንጎ ኬንያ ሩዋንዳ ሶማሊያ ደቡብ ሱዳን ኡጋንዳ እና ታንዛኒያ በአባ የያዘ ሲሆን ዋና መቀመጫውን በታንዛኒያ አሩሻ ነው የድርጅቱ ራእይ ብሎ የያዘው የበለጸገ ተወዳዳሪ ደህንነት የጠበቀ የተረጋጋና ፖለቲካዊ አንድነት ያለው ምስራቅ አፍሪካን መመስረት መሆንን በድረገጹ ላይ ሰፍሮ ተመልክተናል በደብረ ብርሃን ከተማ ዛሬ ጠዋት በ ይቱ ክፍለ ከተማ ና ክፍለ ከተማ በአራት አካባቢዎች የተኩስ ሲደረግ መስማታቸውን ነዋሪዎች ለዛሀበሻ ጠቁመዋል በዚህ አካባቢ የተኩስ ልውጡ የደረገው ፋኖ ኅጣቂዎች በመንግስት ኃይሎች መካከል ሲሆን የደረሰ የጉዳት መጠን አልታወቀም ውጊያው በድሽቃና በዙ 23 ጭምር ሲሆን በርካታ ቤቶች መቃጠላቸውን ሶስት የክፍለ ከተማዎቹ ነዋሪዎች ለዘኢትዮጵያ ገልጸዋል የዓለም ጤና ድርጅት የጉበት ተዋሲ በዓለማችን በየቀኑ ከ3500 በላይ ሰዎችን እየገደለ ነው አለ በከፍተኛ ተዛማጅነቱ በሁለተኛ ደረጃ ላይ የሚገኘው የጉበት ተዋሲ ላይ ፈጣን እርምጃ እንዲወሰድ አለም አቀፉ ድርጅት አሳስበዋል በጤና ድርጅቱ 184 ሀገራት ሰበሰበ አዲስ መረጃ እንደሚያሳየው ከአምስት ዓመት በፊት በተዋሲው ለህመም ዳርገው የሞቱ ሰዎች ቁጥር 11 ሚሊየን ነበር የማቾች ቁጥር ከ2 በፊት ወደ 13 ሚሊዮን ከፍ ማለቱም ተገልጿል እንደ አለም ጤና ድርጅት መረጃ ከሆነ የጉበት ተዋሲው በዋናነት ከሚገኝባቸው ሀገራት መካከል ኢትዮጵያ እንዳናት ባንግላዴሽ ቻይና ህንድ ኢንዶኔዥያ ናይጄሪያ ፓኪስታን ፊሊፒንስ ሩሲያ ና ቪየትናም በአጠቃላይ ከዓለማችን ሁለት ሶስተኛም የጉበት ተዋሲ ህሙማን የሚገኙባቸው ሀገራት ናቸው ሲል ጠቅሷል ኢትዮጵያ ኤሌክትሪክ ኃይል ከባለድርሻ ድርሻ አካላት ጋር በዋናነትም ከኢትዮጵያ ኤሌክትሪክ አገልግሎት ጋር በቅርበት ባለመስራቱም ሀገሪቱ ማግኘት ያለባትን ገቢ ማጣቷን የህዝ ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ኮሚቴ አስታወቀ በሁለት ተቋማት መገፋፋትና በቅንጅት ባለመስራታቸው ምክንያት ከ1.2 ቢሊየን ብር በላይ ገቢ አለመገኘት ተገልጿል ከአገልግሎቱ በቅንጅቱ ባለመሰራቱና የኤሌክትሪክ ኃይል ለሀገር ውስጥና ለጎረቤት ሀገሮች ባለመሸጡ በአማካኝ 1 ቢሊዮን 271 ሚሊዮን 2449177 ብር ድርጅቱ ማውጣቱን በ2013 ዓመታዊ ሪፖርት የተገለጸ መሆኑን በኦዲት ሪፖርት ተመላክቷል ሰብሳቢዋ እነዚህ ተቋማት እንደ ሀገር ትልቅ ኃላፍነት ተሰጣቸውና እንደ አንድ የሚታዩ መሆናቸውን ገልጸው ነገር ግን ድርጅቶቹ ምንም አይነት የህግ ማዕቀፍ በሌለው መንገድ መስራታቸው ምክንያት ሀገሪቱ ማግኘት ያለባትን ገቢ እንዳታገኝ አድርጓል ብሏል ጠቅላይ ሚኒስትር አብይ አህመድ የረመዳን ጾም ፍቺን በማስመልከት ዛሬ ባስተላለፉት መረጃ ከ11 ወራት በኋላ የረመዳን መምጣት አይቀሬ እንደሆነ ሁሉም ለውጡም አይቀሬ ነበር አሉ። መጋቢት እንደ ረመዳን ያሉት ጠቅላይ ሚኒስትሩ የመጋቢት ለውጥ የወለደው ያሉትን አዲሱ ተስፋ ረመዳን እስከሚደርስ ድረስ ካሉት 11 ወራት ጋር አነ አጽረው ገልጸውታል። ጠቅላይ ሚኒስትሩ በእንኳን አደርሳቸው መልእክታቸው ከ11 ወራት በኋላ የረመዳን መምጣት አይቀሬ እንደሆነ ሁሉ ለውጡም አይቀሬ ነበር ጊዜው የደረሰን ሐሳብ ሊያስቆመው የሚችል ምድራዊ ኃይል የለምና ሲሉ አስፍረዋል ብልሰው ረመዳንን እስከ ረመዳን ያቆየዋል የሚል አባባልን በመጥቀስ እኛ በመጋቢት ለውጥ ያገኘናቸውን እሴቶች ብልጽግናችን እስከምናራግጥበት ቀጣይ ምዕራፍ ድረስ ናቸው ልንዘልቅ ይገባል ሲሉም ለኢዳል ፈጠር በዓል ካስተላለፉት መልእክት ላይ አይተናል ታዋቂው ድምፃዊና በኋላም ዘማሪ ሙሉቀ መለሰ ከዚህ ዓለም በሞት መለ ተሰማም አንጋፋ ከሚባሉ ድምፃያን መካከል አንዱ የሆነው ሙሉ ቀን መለሰን የተመለከተ ልዩ ዘገባ ከዜና በኋላ ይዘን እንቀርባለን ዛሬ ወደ ሞቃዲሾ ሊደረጉ የነበሩ ዓለም አቀፍ የአውሮፕላን በራዎች ሁሉ እንደተሰረዙ የሶማሊያ የዜና ምንጮች ገልጸዋል የአውሮፕላን በራዎች የተቋረጡት በሶማሊያ የሚገኘው የአሜሪካ ኤምባሲ ትላንት ባወጣው መግለጫ በሞቃዲሾ ሰሞኑን አልሸባብ የሽብር ጥቃት ሊፈጽም እንደሚችል ማስጠንቂያ ማውጣቱን ተከትለው ነበር ኤምባሲው አገኘውት ባለው መረጃ በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ በወደቦች በፍተሻ ጣቢያዎች በመንግስት መስሪያ ቤት ሆቴሎች ና የገበያ መደብሮች ላይ የሽብር ጥቃቶች ሊፈጸሙ ይችላሉ በማለት ትላንት ባወጣው መግለጫ አስጠንቅቆ ነበር ዛሬ ወደ ሞቃዲሾ ሊያደርጉት የነበረውን በራቸውን ካቋረጡት አየር መንገዶች መካከል የቱርክና ኳታር አየር መንገዶች ይገኙበታል ይህ በእንዲ እንዳለ አልሸባብ ትናንት ለሌት በፕሬዝዳንቴ ቤተ መንግስት ላይ የሞርታል ጥቃቶችን መፈጸሙን ዋዜማ ራዲዮ ዘግቧል